با 2015 የትምህርት ዘመን በአገር አቀፍ ደረጃ 12ኛ ክፍል መልቀቂያ ፈተና 50% የማለፊያ ነጥብ አምጥተው ያለፉ ተማሪዎች 3.2% መሆናቸውን የትምህርት ሚኒስቴር ገልጿል። የትምህርት ሚኒስቴር የ2015 12ኛ ክፍል ብሔራዊ ፈተና ውጤትን አስመልክቶ መግለጫ ሰጥቷል። ባለፈው ዓመት የ12ኛ ክፍል መልቀቂያ ፈተና ከወሰዱ 845188 ተማሪዎች መካከል 27267 ብቻ የሚሆኑት የማለፊያ ነጥብ ማምጣታቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ዘንድሮ በተፈጥሮ ሳይንስ ከፍተኛ ውጤት ሆኖ የተመዘገበው 649 ሲሆን በማህበራዊ ሳይንስ 533 መሆኑንም ተገልጿል። 3106 በመላው ሀገሪቱ ያለው ትምህርት ቤቶች ተማሪዎቻቸውን የ12ኛ ክፍል ብሔራዊ መልቀቂያ ፈተና አስፈትነዋል። ከዚህ ውስጥ 1328 የሚሆኑት አንድም ተማሪ ማሳለፍ አለመቻላቸውን ሚኒስትሩ በመግለጫቸው ላይ አንስተዋል። ፕሮፌሰር ብራኑ አምስት ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን ማሳለፋቸውን ተናግረዋል። የተሻለ ውጤት ከተመዘገበባቸውና ተማሪዎቻቸውን በሙሉ ማሳለፍ ከቻሉት መካከል በደብረ ማርቆስ የሚገኘው የክቡር ዶክተር ሀዲስ አለማየሁ ልዩ አዳሪ ትምህርት ቤት፣ በደሴ የሚገኘው ይሁኔ ወልዴ መታሰቢያ ደሴ ልዩ አዳሪ ትምህርት ቤትና በባህር ዳር የሚገኘው የባህር ዳር ዩኒቨርሲቲ ስቲም ማዕከል ትምህርት ቤቶች እንደሚገኙበትም ጠቁመዋል። በመጨረሻ